መብራት ማጥፋ የኔማ ችግር የለም ማብራት ያላችሁ አጥፉት የለ የኔ ቆንጆ ሳሚ ሳሚ አቤት አንድ ጥያቄ ልጠይቅ ችግራለሁ ተቀያየርክብኝ ይቅርታ ሻሙሬ ነው ምን ሄደው እሺ ወደ ቤት ማን ቤት ነው ምን ሄደው አንቺ ቤት ነው ምን ሄደው ታዲያ ለምን ሱቅ ፈልገን ጥግላን ቆሙ አላ አይደለ እነ ሴንሴ እነ ተረስት እነ ሜምበር እነ ሱድ አንቺ ጋር አለ አለ ጥሩ አተ ማን ውስጥ ግባለ አንተን እኮ ነው ውስጥ ጠብቀኝ አልኩ እንዴ ከመቼ ገባ? አሁን ላንተ እንዴት ምንድነው ማስረዳ? ለራስህ ግራ ገብቶኛል። እንጃ አቡቲ እንሶዬ እኔም ልሆን እችላለሁ ላልሆንም እችላለሁ ብቻ እንደዚህ ተፈጥሮ ይሆን አላውቅም። ቁጭልም ለኔ ያለው ታቡቲ አደራችሁ ከዚህ እንዳትቀሰቅሱኝ። ማን ነው እንዳይቀሰቅሰኝ? እሺ እሺ አንተ ደነዝነ ድሮንም እንዲህ ነገር በመዳል ምን ትጃምል ነው ያለ ባንተ ልጅ ግን አስቀምጥ አስቀምጥ አታስቀምጠው ይቅርታ ያም ቢሆን እርግጠኛ ሆኖ ለመናገር የግድ እሱም በአካል አግኝ ማውራት ይጠበቅብኛል። ሰላም አደረክ? ሰላም አደረክ? ግባ። ቁጭ በል። ስራ አልገባሽም እንዴ? ሰላም ነህ? አዎ ሰላም ነው። ቁጭ በል ቁጭ በል። ሳሙኤል ዛሬ በጠዋት ልናወራ የመጣንበት ምክንያት ምን መሰለ? ሳሙኤል አሁን ያለህበት ሁኔታ በጣም እያሰጋን ነው። እና ሳራም እኔም አውርተንበት እርዳታ እንደሚያስፈልግህ አመነንበታል። ስለዚህ እሱ ሳይካትሪስት ፍቁ ይባላል። እኔ ወጤነኛ ነኝ እኮ። ይሄ የሚያመው ነገር ውስጤ ምናም ሰላም ነው። ልቤ ሳይካትሪስት ሳይካትሪስት እና ሊረዳህ ፍቃደኛ ነው። እንዴት ነህ ሳሙኤል? ሰላም ወንድሜ ሰላም። ዛሬ በቂ እንቅልፍ አግኝተሃል? አዎ ተኝቻለሁ። ማላይ ባንነን እንጂ ተኝቻለሁ። ከቀላል እንጀምራለን። እዚህ ስምን ከና አያትን ገረኝ።
ساميل اشي لما جمرك زي بالبيتني تاغنيات بولي نو هلا اتساميل بقرب زي ادغا درسو بيعقل ادغا any accident like چنقلاتن يونه نغر متو ويم ودقه كنبر لمن مسالينن يالكو ساي ميموريين لوز ادرغال ايه دغمو بقلال مونه بكباد ادغا ليكسات يميچل بشتا نو درسو بنيا قال ياو እነሱ እንዳይጨነቁ ነው እንጂ ደርሶብኛል ምን አይነት አደጋ የሆነ ጊዜ ላይ ለክፍለ ሀገር ሄጅ ነበር ለስራና እዛ ለስራ ይርኩበት ሰዓት አንዴ ከሌሊቱ 9 ሰዓት ላይ ነው ዘንቦ ማይዘንበት ጊዜ አለ አይደል ወይ አይዘንብ ወይ በረዶ አይጥል ነገር በዛ ጊዜ ላይ ይርኩኝ ይያለ በማርሽንቴ መጣ ሽንቲ ሲመጣ መኪና ጥግ ያስኩና አቆምኩኝ በሩን ከፍቼ ወርጄ ዙሬ ወደ ጥሻው ሄድኩና ሽንቴን መሽናት ጀመርኩ ይሽነው ያለ ድምጽ ሰማሁ ድምጹ ኩሽታ ኩሽታ ድምጽ ሰማሁኝ ከዛ በኋላ ሽፍታ ነው ብዬ ነገሬን ሰብስቤ ከጨረስኩ በኋላ ሬዱኝ ቆምኩኝ ቆሜ ይጠብቁ ሽፍታው ካሁን ቆም መጣ ብዬ ምን ይመጣ ጥሩ ነው ግን በነገራችን ላይ እንታቃላችሁ አጣቁ የሰው ጅብ የሰው ጅብ መጣ ምን ያላል መሰላችሁ የሰማይ ስባ ሀ ጥሻው ሰው በቃ ይማ ካዘ ይለቀኝም ብዬ ፈለገ ነገሩ ንክሽ ሞታል ንክሽ ሞታል መጣ አሁን አስቀድሜ እኔ እሉ አርኩለት አሁን እሉ አንድ ቦክስ ሰው እሉ በማልስ ቁጭ ቦክስ መጣ ሶራ አጣጥ ምን ከጨረስኩ በኋላ እል ያዘኝ በትስታሉ እሉ ቦክስ እል ሲቆል በቴ እሉ ኳሬ ላይ ሰው ልጅ መጣና ማዝራቴ እሉ እኔ ጽንስ መስዬ መሬት ላይ ተኛው አሁን እየታስቡት አንድ ሰው ለሁለት ይመጣል ይሄ ፌር ፕሌይ ነው አይደለም ፈጽሞ አይደለም ዛ ስነቃ ነቃው እና ታዲያ ይሄን ሁሉ ነገር እንዴት አነገርከኝ? ላትጨነቅ ብዬ ነው። አጣቁ አንድ ላፕቶፕ አንድ ጠረጴዛና አባትህን 20 ሚሊዮን ብር ብቻ እንከምንም ተነስተን ዝባባይ ተባንክ ምንድነው ሷ አባቴ? ቢቡታ ኦኬፕቴ ሰባ ሰባ ኪጂየን ወዴት ምን እንዳመረሻል ፈታህ ደሽ ደሽ ነው ማደርግ ምን አቃሎ ነኝ ምን ማላቅም አብቴ ምን ተሰራለሽ ደሞዚ ረሳሽኝ እንዴ ኪጂየን አይነፋም ጨርቆስ ቀጨኔ ወረዳ 3 ወረዳ 9 ስወይ ቃሊት ያብረን ታስረን ያስተውሳል ትንሽ ቆይቶ ታርፈዋል እንዴ ወንድሜ ነው ቡታ ወነኝ ከዲየነኝ ኮ አብቴ አብቴ ቡታ አቺ አሁንም ትለምጫለሽ እንዴ አረ እኔ መለመጥ አቁም ያለው ወንድሜ ነው አልኳ ምንሽ ወንድሜ ነው ወንድሙ እሱ ወይስ Yeah.
ራስ ማጥፋይ ነው ችግር የለም አብራት ያራሳችሁ አጥፉት የለ እኔ ቆንጆ ሳሚ ሳሚ አቤት አንድ ጥያቄ እንጠይቅ ምን ችግር አለ ተቀያየርክብኝ ሄሎ ሄሎ ስማችሁ እኔ እርዳኝ ምንድን ነው መረዳ ወደ ቤቷ ወስደኝ ሰው ላስተዋውቅ ብላ ወደ ውስጥ ገብታ ቀረች ገብተዋል ከማን ጋር ታስተዋውቅ እንደሆነ አንተ ደማ አሁን ምን እናደርግ ይኸውልህ ነገሩ እንዲቀል ማለት ዝም ብለህ ልብስን አውራ ለቀቅ ልብስ ነው ለቂ አቁም ነው ተፈቀደ ሴክሽን ነው በስመ አብ ወልድ ወመንፈስ ቅዱስ አያቴ ምን አርጋት ነው